أكبر سي سلام تاچن بيالاچو بتي درس يتودداچو يا شجر تايمز بيتسبوچ اندمنالاچو يلتو يمرجات انقراچن انو تجمروال بالات ماكسنيو طر 9 كن 2015 عام تمرات يمرجات انقراچن تكتاچون ابيت گوداوچ اسقدمن بماستوق انجمرالن تقلام نسرابيا مد ايتيوبيا حزب تكوچ مكربيتن مانم انداي قرو سلو لزاري 8 ساعات طري ماقرباچو تسمتوال يزاريو يمكربيتو سبسبا وننيا لما اداديس شومتوچن لمستت اندونم يفاته درقوال بزي يشوم شير سنسرات نمان سلطال ليسطاچو نمانس كنبراچو ለፍነት ለነሱ ይችላሉ የጥንቅራችን ወነኛ ማጠንጠኛ ይሆናል ከዚህ ውጪ ዛሬም ከፓርላማው ስብሰባ በፊት አዳዲስ ሹመቶች መሰጠታቸው ተሰምቷል 4 ኪሎን ቢዚ ያደረገው የሰሞነኛው ሹምሽር ስነ ስርዓት ምን ይመስላል አዳዲሶቹ ተሿሚዎች ስነማናቸው የመረጃ ጥንቅራችን ሌላኛው አካል ነው እንደተለመደው የሰማችሁ ነብራችን ቆዩ የዘውትር አክብሮታዊ ግብዣችን ነው ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ ወዳጅነታችሁን አጠናክሩ ስንል በአክብሮት ጋብዘናችሁ ወደ ቀዳሚ ጉዳያችን አመራን ጠቅላይ ሚኒስትር አብይ አህመድ የሚያቀርቧቸውን ያስፈጸመ አካላት ሹመት ለማጽደቅ የህዝብ ተወካዮች ምክር ቤት ዛሬ አስቸኳይ ስብሰባ ሊያደርግ ነው ተብሏል። የፓርላማ አባላት ለመገናኛ ብዙሃን በሰጡት ሐሳብ የዛሬው አጀንዳ ጠቅላይ ሚኒስትሩ የሚያቀርቧቸውን ተሿሚዎች ሹመት ማጽደቅ መሆኑን የሚገልጽ መልእክት እንደደረሳቸው ነው የሚናገሩት። የኢትዮጵያ ህዝብ ተወካዮች ምክር ቤት ለመገናኛ ብዙሃን ትላንት ባሰራጨው መረጃ ዛሬ ከቀኑ 7 ሰዓት ተኩል ጀምሮ በሚካሄድ ስብሰባ በጠቅላይ ሚኒስትሩ የቀረቡ ሹመቶችን መርምሮ እንደሚያጽድቅ አስታውቋል። አንድ ስማቸው እንዳይገለጽ የጠየቁ የፓርላማ አባል በምክር ቤቱ ጽፈት በኩል የተላለፈው መልእክት ማንንም የምክር ቤት አባል እንዳይቀርምል ማሳሰቢያ መያዙን ኢትዮጵያን ኢንሳይደር ዘግቧል። አራት የጠቅላይ ሚኒስትር አብይ አህመድ ካቢኔ አባላት በሳምንቱ መጨረሻ ቅዳሜ ካላፊነት መነሳታቸው ይታወሳል። ካላፊነት ተነስተው በክብር ሽኝት እንደተደረገላቸው የተገለጸላቸው ሚኒስትሮች የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ፣ የማዕድን ሚኒስትሩ ታከለ ኡማና የግብርና ሚኒስትሩ ዑመር ሁሴን ናቸው። ከዚህ በተጨማሪ የጠቅላይ ሚኒስትር ጽፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትሩ አቶ ተፈሪ ፍቅሬም እንደዚሁ ካላፊነታቸው መሰናበታቸው የሚታወስ ነው። ፕሬዝዳንት ሳህለወርቅ ዘውዴ ከሶስት ሳምንታት በፊት ሹመት ከሰጧቸው 14 አምባሳደሮች መካከል አቶ ዑመር ሁሴንና አቶ ተፈሪ ፍቅሬ ይገኙበታል። ዛሬ ይፋ በተደረገ መረጃ መሰረት የቀድሞው የግብርና ሚኒስትሩ አቶ ዑመር ሁሴን ኤባ በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው መሾማቸው ነው የታወቀው። ጠቅላይ ሚኒስትር አብይ በሚኒስትር ደረጃ ለመጨረሻ ጊዜ ሹመት የሰጡት ከአምስት ወራት በፊት ባለፈው ዓመት ነሐሴ ወር ላይ ነበር። በጠቅላይ ሚኒስትሩ ሹመት የተሰጣቸው አቶ ላቃ የለውን ተክተው የገቢዎች ሚኒስትር የሆኑት ወይዘሮ አይናለም ንጉሴ ናቸው። አቶ ላቃ የሚኒስትርነት ኃላፊነታቸውን የለቀቁት የከፍተኛ ትምህርታቸውን ለመከታተል ወደ ውጭ ሀገር ስለሚጓዙ መሆኑ በወቅቱ ተገልጾ ነበር። ገዢው ብልጽግና ፓርቲ ስድስተኛውን ጠቅላላ ምርጫ ማሸነፉን ተከትሎ የጠቅላይ ሚኒስትር አብይ አህመድ ካቢኔ አባላትን በማካተት እንደገና መደራጀቱ ይታወሳል። ባለፈው ዓመት መስከረም ወር በተደረገው በዚህ የካቢኔ ሹምሽር ሶስት የተቃዋሚ ፓርቲ አመራሮች በሚኒስትርነት ተሾመዋል። ዛሬ በጠቅላይ ሚኒስትር አብይ አህመድ አማካኝነት ይሾማሉ ተብሎ የሚጠበቁት ከፍተኛ ባለስልጣናት መካከል ቀደም ሲል በፈረንሳይ ኢትዮጵያ ባለሙሉ ስልጣን አምባሳደር፣ በዩኔስኮ የኢትዮጵያ ተወካይ የነበሩት አምባሳደር ሄኖክ ተፈራ ሻውል፣ ወይዘሮ ዳግማዊት ሞገስን ተክተው የትራንስፖርትና ሎጂስቲክስ ሚኒስትር ሆነው እንደሚሾሙ ይጠበቃል። ሄኖክ ተፈራ ሻውል በትራንስፖርት ዘርፍ አምባሳደር ከመሆናቸው በፊት በግዙፍ ዓለም አቀፍ ኩባንያ የሰሩና የዳበረ ልምድ ያካበቱ እንደሆኑ ይነገርላቸዋል። በተለይም አምባሳደር ሄኖክ ተፈራ በአቪሽን ዘርፍ ከዚህ ቀደም በኢትዮጵያ አየር መንገድና በአፍሪካ ሌላ የአቪሽን ኢንዱስትሪ በኃላፊነት መስራታቸው ጠቅላይ ሚኒስትር አብይ አህመድ የትራንስፖርትና ሎጂስቲክስ ሚኒስትር አድርገው ለመሾም ሁነኛው ሰው ሊሆኑላቸው ይችላሉ የሚል መላምቶች እየተሰጡ ይገኛሉ። አምባሳደር ሄኖክ ተፈራ ባለፉት አራት ዓመታት በፈረንሳይና በሞናኮ እንደዚሁም በሌሎች አውሮፓ ሀገራት ኢትዮጵያን በእንደራሴነት ባገለገሉበት ጊዜ ያበረከቱት የዲፕሎማሲ ትግል ለዚህ የሚኒስትርነት ሹመት ሊያበቃቸው እንደሚችልም ሌላኛው ምክንያት ነው ተብሎ እየተገለጸ ይገኛል። የአቶ ታከለ ኡማን ቦታ ይተካሉ ተብሎ እየተነገርላቸው የሚገኘውና ይህ መረጃ ሚዛን እየደፋ የሚገኘው የአቶ ሽመልስ አብዲሳ ጉዳይ ነው። አቶ ሽመልስ አብዲሳ ከኦሮሚያ ክልል ርዕሰ መስተዳደርነታቸው ተነስተው የማዕድን ሚኒስትር ሆነው ሊሾም ይችላል የሚለው መረጃ ሚዛን እየደፋ መምጣቱን ምንጮቻችን ገልጸውልናል። ከ2012 ዓ.ም ጀምሮ የኦሮሚያ ክልልን እያስተዳደሩ የሚገኙት አቶ ሽመልስ አብዲሳ በመጨረሻም አቶ ታከለ ኡማን ተክተው የማዕድን ሚኒስትር ሊሆኑ ይችላሉ የሚለው ጉዳይ ሚዛን እየደፋ መምጣቱን ከምንጮቻችን ተረድተናል። ከዚህ ውጪ አምባሳደር ተስፋዬ ልማ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ሆነው መሾማቸውን አላይን ዘግቧል። አምባሳደር ተስፋዬ አምባሳደር ታዬ አጽቀ ሥላሴን በመተካት ነው በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ ሆነው መሾማቸውን ከዲፕሎማቱ ምንጮች ሰምቻለሁ ሲል ዘግባ ያተተው። ከፈረንጆቹ 2023 መግቢያ በፊት ኢትዮጵያ ዲፕሎማቶቿን ወደ አዲስ አበባ ጠርታ ለአዲስና ነባር ተልእኮዎች ስልጠና ስትሰጥ መቆይቷ ይታወሳል። ከስልጠናው ጎን ለጎንም ከዚህ በፊት በተለያዩ ሀገራት ተመደበው ሲሰሩ ለነበሩ አምባሳደሮች የተመሰገኑ ሲሆን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ፣ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራና ሌሎችም ይገኙበታል። አምባሳደር ተስፋዬ ከአዲስ አበባና ለንደን ሳውዝ ባንክ ሁለተኛ ድግሪያቸውን የያዙ ሲሆን በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ሆነው አገልግለዋል። በተጨማሪም በውጭ ጉዳይ ሚኒስቴር የፖለቲካና ኢኮኖሚ ዲፕሎማሲ ዘርፍ ሚኒስትር ዴታ ሆነው ሲያገለግሉም ቆይተዋል።
بلبا كل على فوت عمتات بتبابورت منجسات درجة نيويورك سويسرلاند جنيف يتيبيا مكتل قامي ملكتني على بيروت أمبassador محلي تارو رقمه بفرنسا يتيبيا أمبassador خنو هي نقطة فراشاولن متكاتات وترجع أكتوال أديسيت شموت أمبassador وشبه برئيسنت صفات بيتك على محلة فتسمه ورسم ريتن دميجبو يتبقال كزوجي كجبرنا منسرنا تاجوي تنسوت عمر حسين إبا رقمه بتبابورت عرب إمريتوش يتيبيا أمبassador تدرجو مش ماشيت قلزسون بتلانت نولت يتيو إنجنيرينجن بالفينتن دمارو يتشموتن يكرمون يتبابورت عرب أمريس برامولو سلطان أمباسادر سليمان دادفون متكاتاتشونو يترقى قدو يهتو داداتشو يهشاقر تامس بيتسبوش يلتو يمرجات انقراتشن يادمت أجتيني مسلال سادة سماعتشونا مسجنن بيالاتشو بيت سنناكزي يهشاقر تامسن زيناوش تنتانوش دازيوم يمرجات انقروش لاكشرا درقو وراجيناتاتشونا تناكرو سنن باكبروت كابزناتشو. شكر تايمز ميديان سبسكرايب بمادرقنا دولون بمجاني كتلون.